ረንድ ምን አለሽ ጉብል ሸጋይው ጀግናው ዶክተር አብይ የታመነው ንጉስ ጀግናው ዶክተር አብይ የታመነው ንጉስ ጅንታን የሚያጠፋ ከኢትዮጵያ ይህን እርኩስ መንፈስ ይህን ምርኩስ መንፈስ አካሌን ያበባ ገላይ ማነይነ ከቤቱ እንደወጣ ሄደ ላይ መለስ ከቤቱ እንደወጣ ሄደ ላይ መለስ ለምዬ ኢትዮጵያ ደሟን መመለስ ደሟን ለመመለስ ከልጁ ጋር ሆኖን ዳግም ታሪክ ሰራ ወንዱ ሸቴ ሞገስ ወንዱ ሸቴ ሞገስ